ዱቄታም ሽማግሌ ድፍረቱ ድፍረት አካሌ ላይ ፊኒ ፊኒ ይላል አይገርምም ዮናሴ አካሌ እርሱን በመናገሩ ተኔ ደም ይፈልቷል ሲምፕል እርሱ ምንድነው ያሉት አትክልቶቼን ጨፍጨፈ የተከልከውን አጥራፍረስ ነው ያሉት ይሄ ዱቄታም ምን አለ ታንቀት ሞት እንደው አያሉ አላፈርስም አላለ ላካሌ ሲጥመበ ያገመድ ይመኛል እኔማ እዚህ ቁጭ ብዬ እሱን ነው ማሳብደ ካካሌ ላይ አይኑን እስካላነሳ ድረስ አሳብደዋል እስቲ ራሱን አንቆ ይገልን እንዶ አይዋል አትናደድ አትናደድ ዩነሲ ጉሮሮህን ይያረስከ ጣጣ ኖ ምን ያልጣጣ ምርሶ ተነቀውም አልጣጣ ጣጣ ግን ደሞ እርሶንም ቢማለት ደሞ ይከብደኛል አንተ ጣጣ ቆሎ ምን ለማንኛውም እቤት ውስጥ ያለው መሳሪያ እንዳለ መዘጋጀት አለበት ከማማ ሲያጀምሩ ገሶም ማጨደም ይሁን መዋጣጫም ይሁን ማዘጋጀቱ ይበጃል እንዴ ምን ነው አካሌ እንዴ ደሞት ከፋለ ወይስ ቃለ አካለሽ ፍርስ ይበል ያንቺም የጥላቴም ደማቹ ከፍዝቅ ይበል እስካሁን ዝም ብለሽ ብለሽ አሁን አካለሽ ትንሽ አታፍሪ እንዴ ወይ ሌላው ይቅር መሳደው ይቅርብሽ እንዴ ትንሽ እንኳን አታቀራሪው እናንተ ወለታችሁ ነበራጂ ይበል አዎ ወይ ይሄ ወዳጅ ተብዮስ በደጉ ግዜ ከሙኝ እንደጃፍ ሞፈር ይቆረጣል ብሎ ወሰደውን ገሶ መልሷል አራ አልመለሰ ማጭዱስ አልመለሰም ወይኔ አካሊ ጉድ ሰራሽ እንዴ ምን ነው አካሊ ያብየ ነው ደብዬ አሉ እርሱ አይደሉ እንዴ መጋዘንና ኩሽናውን ይሰራበታል ያንን መዶሻ ስጩ በቃ ዝም በይ ምንም እንዳትናገር እንደገና ደግሞ ይሄን አረምና ሙጃውን ያርምበታል ይሄ ገሶ እና ማጭዱን ስጩ ያሉኝ ምን ነው ያኔ ጠጅ ይፈላልን ሲሉ ቀልቦን ምን በላ ዝም በይ ቆም ምንሽ ይሄ ዱቄታም ቀድሞ አስቦበት ማፊን ፊን ያለ እኔ ውሸት አላቅ ግን እዚህ ቤት ጥሩ ነገር እየሸተተኝ አይደል የሆነ መመሰጣጠርና መረጃ የሚያወጣ ሰው ያለ ይመስለኛል ጠርጥር ገንፎ ውስጥ ስንጥር አይጠፋም አይደለም የሚባለው ልክ ነው አሁን ምን እንደሱ እየታየኝ ነው እንደሱ እየተሰማኝ ነው እርሱ እዚህ ያለውን ብቻ ይወጡ የሽማግሌውን ነገር ለኔ ይቀበል በስድብ ደሙን ከፍ ዝቅ አርጌ ነው መደፉ በሄደበት እየሄድኩኝ በዋለበት እየዋልኩኝ አሬ ነከውን ጫት ነው ማስመሰል አይ ምነው አንተ በልጅነት ሽንትና ንፍጥህን እያስረገረክ እዛም ቤት እዚህም ቤት እያልክ አይደለ እንዴ ያደከው አሁን በዚህ በሽምግልና እድሜያቸው ቢያጠፉ ከተሰጣቸው ክብር ውረድ አድርገ ኢትዮጵያዊ ባልሆነ ባህል ልታዋርዳቸው ምን ነው ጭራሽ ልድፋቸው አይባል አንተ ልጅ ነህ እንደ ልጅነት ብታድግ ይሻላል በትልልቆች ጸብ ጥልቅ ማለት አይገባም ጥልቁ ይኸው ሊሆን ጮበ እኔ ቀድሜ ሄጄ ጥላቴን ከማጥፋቴ በፊት እዚሁ መሐላችን ያለውን ጥላቶችን እና መዥገሮችን ማራገፍ አለብኝ ይሄ ነው የሚታየኝ ነው አካሌ አትበኝ ካሁን በኋላ አንቺም ልጅሽም ይሄን መንከፍ ዘመድሽ የኔ ጥላቶች ናቸው ለነገሩ አሁን ተገልጦልኛል የልጅሽ አረማመድ የተሻፈፈው ለካ የጎረቤት ልጅ ሆኖ ነው አሃ ለካ እንደዛ ነው በድንግድ የሰጥኝ እሳቸው እንደሆነ ካሏቸው ገና ነገ የሚጸጽታቸውን ነገር ነው የሚናገሩት እስኪ መርድላቸው ገበያ ደርሰን እንምጣባት እውነትሽን ነው ኮታትዬ በቀላሉ የተጫረሰት እኮ እንዲህ አንሰማም አናይም ብንልም እኮ እንዲህ እንደ እንቁላሊቶቹ አፋፍሰው ነው የሚጨምሩን እንቁላሊቷ አንተ ማን እንቁላሊት አልኩ እንዲህ አንተ ሙጃሊያም እስከዛሬ በኔ ቤት ጣሪያ ስር ስታሻምት ገኖርከው ይቅር ወደፊት ለምጥልል ፍርፋሪ ስትል እንኳን የኔ ጥቃት ያንተ ጥቃት አይሆንም ቆይ ጥቃቴም ይቅር እኔን እንቁራሪት ትለኛለህ አንተ እኔ ምን እንቁራሪት ንገረኝ እስቲ አንተ ነጉላ ንገረኛ አወቅሽ ሲሏት መሆን እኮ እኛን ያሰደበ መስሎ ለራሱ ስም ማውጣቱ ባይገባው እኮ ታዲያስ ሁለት ዱቄታም እንቁራሪቶች ውስጥ እየተንቦጫረቁ አካባቢው ላይ ሳተነስ አንድ ቀበሮ አየና ዋል እንደሱ አይነት ምስኪን ሰዎችን ለማንቃት እነዛም ቁራሪቶች ምን አሉ?
እኛ ውሃ ውስጥ ስላለን እሳቱ አይነካንም እኛ ምን አገባናል እሳቱ እየተባባሰ ሲሄድ ጎረቤት ይሆን እየዛቀ ሲወረውር እነዛ ሁለት ዱቄታም እንቁራሪቶችም አብረው ወደ እሳቱ ተጨመሩ እየታበታቸው ለከራሱ እንቁራሪት ያለው አይደል እኮ ለከረው ለራሱ ነው ስለራሱ ስማውጣቱ ነው እንቁራሪት ያውም ይሄ የከረምት እንቁራሪት ማን እንቁራሪት እንቁራሪት አሁን ይወል ጣላቴ ከፊቴ ግልጽ ሆኖ ቆሟል የወሎት ጋሺ ጋሻ አርግፍ ይበል አንተ ጋሻ ትበል ጋሻ ይንሳ እሺ እንዳሽዋት ግን የወሎት በአንድ ታሪክ ውስጥ ሁለት ገጽታ አለ ቆይ እሳቱን የጫረው ቀበሮ ቢሆንስ ጮሆ ሰብስቦ እንዴ ሄዱ ብሏቸው እንቁራሪቶቹን ከዛ በኋላሱ ከግብር አበሮቹ ጋር ሆኖ ደግሞ አላስጠጋም አሊያም ደግሞ ጉርጓዱ ሊያድርቅ ቢሆንስ ቢሆንስ እናንተ እንቁራሪቱ ከቀበሮ ወልጣችሁ ወልታ አስቆሙት ድር ቢያብር አንበሳ ያስር ሲባል አልሰማም ንግግሩንማ ወሽም በጣም አሳምረ ትችልበታል እኮ ግን ከዚህ ባለ ባለቤት ተብያዋ ጋር ገበያ ሊሄድ ከምትል እዚህ ቆይተ ከኔ ጋር ብታብር ማረግልን ወይ ማረግብን አታውቅም እርሶና ጎረቤቶ በምን እንደተጣላችሁ እናንተ ታውቃላችሁ ግን እስከዛሬ አብራችሁ ኖራችሁ በፍቅር ያሳለፋችሁት በመቻቻል ያሳለፋችሁት ነገር አጥር ሰርታችሁ ካፈረሳችሁት አጥሩ ስር በደጉ ጊዜ ቆንጆ ነገር አሳልፋችኋል ማለት ነው ለማንኛውም እሱን ብትረሱትም ለቀጣዩ ትውልድ ስትሉ በቃ አስቡ አሰላስሉ እንዴ ተመራመሩ ቆይ እናንተ አዋቂዎች በእናንተ አዋቂዎች ልብ እንደዚህ ከከበደ በእኛ አዋቂዎች ልብ ውስጥ እንዴት እንደምናፈርሰው አታውም እንዴ ሐቁ ሲሮጡ የታጠቁት ሲሮጡ ይፈታል ነው ስለዚህ እናንተ ረጋ ብላችሁ አስብላችሁ እውላችሁ እያንዳንዱን ባግባቡ ሰድሩ አጥብቁት ለዛ ነው ነው ለዛ ነው ነገሩን ከስሩ ለመመርመር ሞክሬያለሁ አብሮ መብላትና መጠጣታቸውን ከንቀት ቆጥረውት በዛ ላይ ብቻኛ ኖት ብለው ገና ለገና የሚስታቸው ዘመድ ስለመጣ እርሶ ላይ የጦር መሳሪያ ማንሳታቸው ተገቢ አይደለም አይ ሰው እውነታ ካለ በኔ ላይ የጦር መሳሪያ አነሳ ስንቱን እንዳላሳለፈን ስንቱን እንዳልመከርን እንዳልዘከርን ልጁ ወሸራውን ሲገረዝ አይኑን እንዳልያስኩለት ዛሬ እሱ ባለ ብዙ ዘመድ ባለ ብዙ ወገን ሆነና እኔ ላይ ጦር መሳሪያ አነሳ ይሁን እንታያያለን እኔ የሳቸው አልገረመኝም ልጃቸውና ዘመዳቸው ዛሬ ካልገደልን እህል በልተን አናድርም ማለታቸው ትንሽ አናደደኝ አንጨረጨረኝ እንደው ጋሻይሌ ይሄ የያዝነው ነገር መጨረሻው ባያምር ለአንዳንድ ነገር እጁን የሚዘረጋልን ውጪ ምንም ዘመድ የለውም እንዲማ አስቡ በጎፈንድሚም ቢሆን ጥቅማችንን ማለቴ ጥቅሞትን እናስከብራለን እንጂ እንደዚህማ Ha ha ha.
ጋሸዋ አድረህ ነው አፍንጫ መነፋቱ ነው ተዋቸው እሳቸውን እናቴ እኛ እንደሆነ አልተቀላቀልን የተደረብን መስሏቸው ጎሎ ባያለው ሞት እኔ ተጠርጋቸው ሳይነኩኝ ምነካ አንዱ በየትር ሸምጥልን እኮ ነኝ አንቺ እንዴ አላውቁኝም እንዴ አንተ አለ ትደረብ ያለሽ ነይ ቅረቢ እበጥ ሰው አሉ አንገትሽን ንርሶ ሰው እየጤ ነው የሚለው እንዴ እኔ ግን ሴት አልመጣም እሺ ሴት አልመጣም ነገር ግን እንቢካልሽ በክልናም ቢሆን አስጠፈጥፍሻለሁ አስቀጠቅጥሻለሁ አሸነሽንሻለሁ እ ደሞ ሰምቻለሁ ልጅሽም ደሞ እኔ ላይ መሳሪያ አንስቷል አሉ ጥሪው አሁን ፊትሽ አንሺ ያየ እደፋልሻለሁ እበጥ ሰው አሉ አንገቱ እ ሄርስ ላሳጥርልሽ እግሩን ላሳጥረው ጆሮን ቁርጭ ላብላሽ እንትኑን ልቁረጥልሽ አላብዙትም እንዴ አሁንስ ዘይ ወስላቶች ሰዋት ነው ቆይ ሰው ልክ ወቁ ባለጌዎች ምን ጉድ ነው እናንተ ሰዋወድ አይዞ እንዴ አብጥቆን አረ ታጥቂ አረ ያብጣል አንቺ ታጥቂ ወይ እንጻን እንዴ አንተ ወይ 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 ለቀቀው እስቲ አንቺ ታጥቂ ረፊ በቃ እየበላ ብላ ይወለድ ወድ ባዱ ተላለ ወይ እኔ እኮ ምን ከመሰለ ስራ ኮርሶን ብዬ እኮ ነው እዚህ የመጣሁት በዛ ላይ ደግሞ ለራሴ ቤት ፍለጋ ከዛ ከዚህ ማለት አለብኝ ባይሆን ቶሎ ቶሎ መክሬውት ሊሄድ እንዴ ምን ምን ሆነስ አንድ ጊዜ እንደው ዘመድ አልባርከኝ ትሄዳለህ እንዴ ምን ማለት ነው ባይሆን ይወድ አረ ባይሆን ባይሆን ይወድ አረ አይገባም ና ና ለብጂ አረ ያስ እንግዲህ እምቢ ካሉ ምን ይደረጋል አዎ ይወድ እቺ ያዝና አሁን ቤትም ከፈለክ እዚህ አንድ ቆንጆ ከፈላልኝ እሱን እሰጣለሁ እንግዲህ ሞሰን ካለብን ቶሎ ብለን ሳንቀደም ሞሰን ያለብን ልክ ነው አሁን ቶሎ ቶሎ ማለት አለብን ዛሬ ግዜ ዳኛ ማስተራቂም ሽማግሌም ላለው ነው የሚቆም ከሱ ምን አገኛለሁ ብለው ጥሩ ጥሩ አይ ወይ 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 ዘጣጋች ወይ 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 አይዞ ምን ነው ወይ አካሌ ወይ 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 እንደው መጥኔ እስቶ እንደው የስራውትን እስቶት ምን እንኩድ ነው እንዴ ጎትተው ያመጡብኝ እንዴ ያው እርሶ ባመጡት ሰዓት ነው ምንም ማያቀው ዘመዴ ከሜዳ ተነስተው የእግዚአብሔር ሰላምታ ለሰጠ እንካቅመስ ለምን እኔ እንደናንተ አይደለሁ ምንም በጠላትነት በፈረጃችሁ የናንተ ጥቃት የኔ ጥቃት ነው አይዞ ሰጤ አይዞ አንተ ላይ ሆነው እኔ ላይ ሆነው 1% አይሆን አይዞ እኔና እንዴ የተደ የተደ እኔ እንጃ እንዴ ብላ ቾዲ ነው ማድ ገብተው ለራሶት የማያቀርቡት ምግብ ለሰው ያቀርቡት እንዴ ደሙ ሊሆን አስላረግልኝ ነገር አይደለም ኩሽና ብገባ እንዴ በሬሳል ይበጋብዘው አንቺ የሱብለት አይመለሳል ይመለሳል ወይ ንገሪ እነተም እሳቸው ሰው እየለይቶላቸዋል በርሰጤ እኔ ቀብር ሰዓት ሳይደርስብኝ ለሽህናቴ ለሽህናቴ የጠነቀ ነገር ሆኖ ቢይኩሩት ካው ተሽልግ እኔ ሰጣርጋቸው እንኳን የነኩኝን የገላመጡኝን አፍርድሜ ነበር ማስገባቸው ወይኔ አባቴ ሰራውን እንዳልሰራ እጀት ያዘ ወይኔ ሰጠይ ወሽ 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 ችግር ብላህትን ይወልዳላል ቆይ አባቴ ምንድነው ያርጉት ምናልባት ይሄ ጣላታችንን ለማሸነፍ ያግዘን ይሆናል ለእግዚአብሔር ሰላምታ ዱላ ይገባኛል እንካቅመስ እንዴ አሁን እኮ አንክቼ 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 በለቀው እኮ ማለት በለቃቸው እኮ ለዘመዱ አይደላ ነው የሚባለው ቢባልስ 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 እኔ አካሌ የዚህ ሸበላ ክስቴ የብረት መዝጊያ ሆንኩኝ ባልኩል አይደለም እንዴ አንተስ ከመጣ ጀምሮ ያማራን እየበላ እየጠጣ ወዘነ ጠፍ ብሎ የለም እንዴ አ ታዲያ 7 15 15 ስንት ቀን አልደጋገምኩም
سبات تسرمست تسرمست يالاچو ينبرو لكاماتا ان السالم يالاچو لتتطو نبر اندي متيدوت ايي كنزبو يسواسلالو ده زنگتوال اني اگل لنجرا لدابو لنقلال ماوطات ايي ياندندون قد ماوطاون يسبرص اني اگري ما يرسني ارسو لمغب بروغرام ياوطوت دي عندي لا باورا عندي لما هورا دي يالاچو ست غزي نو ياسراو ጎሽ እንዴ ለቀቃቸው ንገርልኝ አሁን እኔ ቀብር ሰዓቴ ከመድረሱ በፊትና ከመቀጣቴ በፊት ወደ ቀብሬ ልሂድ አዎ እጂ ኖረሽ ምንም አልጠቀምሽ ይኸውል ሰጥይ አይ ይኸውል 7 15 15 ካሁን በኋላ ታሪክ ይሆነ እንዴት እንዴት ማለትሩ እንግዲህ በሄድንበት ቦታ በማንኛውም ጋራ ቅሬታ ተተን ተሰው ጋር ያለሙ ግትንተውና ግቢያችንን የሰላም የፍቅር ካረግ ነው من እናረጋለን ለሁለት ከፍሏለን ጓሽ ባንዱ በኩል አትክልቱን ባንዱ በኩል ዶሮ ይያረባል ድህነትን ታሪክ ነው እናረጋው እነሱ እንደምልህ ሰጥዬ ነው ለሞትልህ በዚህ ቤት የበላይ አርገ መሾማ አንተ እዲ አይ ጂሽ ወጥ ከዛ በፊት ግን ጣላታችንን ማጥፋት አለ አዝም በየሳስበው አስቸኳይ እርምጃ መውሰድ ያለብን እሱ ላይ ነው። አይ ይሁን ሰው እንዴት እርሶ ላይ ይጨክናል? ያን ሁሉ ነገር አብሮ አሳለፈው ዛሬ እርሶ ላይ ያዙ ይልቀቅ ነው ማለት አይከብድም? ጋሺ ምን ነው ተከዙ? ዝም በየሳስበው ሆድ ሆድ የሚበላይ ነገር አለ። ያ ማን ነው ስሙ? ልብዬ ከዘመዷ ጋራ ሲመጡ አሽሟጠጥ እ ወጪ ያድረው ነው ጋሺ ሲል ተለፋደደብኝ። ነገሩ ቢከነክነኝም አፍንጫዬን ነፍቼ አልፌ ነበር። ግን ቆይ እስቲ ስለኔ ክፉ ክፉ ይነጋገሩ ይሆን ብዬ ቃስ ስብዬ ኮቴና ፍቼ ከኋላ ከኋላቸው ጥቂት እንደሄድኩኝ ሲወጭቁኝ ሲያሙን ቆይተው ድንገት ዞር ሲል ከኔነቴ ሰይጣኔ ቀድሞ ዘረርኩ ባንድ ምት ብቻ። ይሄ ታዲያ ሳስታውስ ይቆጫል? ይሄ ምኑ ይቆጫል? አንጀስ ቅቤ ያጠጣል እንጂ አንተ እንዴት አይቆጭም? ማለት እኔ ጉዳዬ ከአካሌ ጋር ነው። ምንም ማቀውን ምስኪን ሰው ከሰይጣኔ ጋር አብሬ ዋ ጦሽ አርግስ ዘረጋው። እንዴት ያሳዝንም ትላለ? ያሳዝናል እንጂ ጋሽ ይቅርታ ያድርጉልኝና ከሰይጣኑ ጋር ብዙ ማውራት ፈልጋለሁ። እኔ ለርሶ ብዬ ነው ማንነቱ ሩሩ እምዬ ስለሆነ ያስጠቀውታል ብዬ ታይ ያለው አንተ ስለሆነ ታይ አላቅም ዲ ምንድነው? እኔ ሞኮ ከርሶ ላይ ተናድጃለሁ እንዴ? ጻብ ለማንም አይበጅም ታደረ ቁርሾ ነው የሚሆነው ብዬ ነው እንጂ እንደዛ እድርተኞች ተሰባስበው እርሶን እንደዛ ሲያንጓጥጡት ሰማ በጣም ነው ተናደድኩት። ይሄ ነገር ስር ሳይሰድ መላልና በጅለት ይገባል አይደል እንዴ? እናዳ ወሪ አንተ ስማ አንተ ለኔ ችግር መፍትሄ የምታፈላልገው እኔ አላቀህም እንዴ? አንተ ከጠላት ጋር አብረ ልጅት ማስደብደብሽ አንተ ይሄው ሰጠኝን ማስደብደብስ ያንስ አሁን ደሞ አንድ አንድቺ መምረጥ በህይወቴ ባለቤቴ የነን ሰጠኝን አክስ ልታሳፍሩብኝ ነው ነው ይሄ ጉፋያ ተው በሌላ ነው ምን ተንታ ባያለው ሞት ስማ አንተ በእኛ አልበቀሏችሁ ታትዬ ታትዬ ይሄ ነው አባቴ ሰራውን ስራ መስራት አሁን ነው ተረጋጋ ተረጋጋ ምንም መረጋጋት አስፈልጎም አልረጋጋም የርሶ ጥቃት ማለት የኔ ጥቃት ማለት ነው አለቀ ይሄን ጉፋያ ደግሞ አንክቻ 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 ለቋለው ያንን ሽማግሌ ደግሞ ምን እንደማደርገው ራሱ ያውቃል ራሱ ያውቃል ሰጠኝ እንግዲህ ነገርኩ ተረጋጋልኩ የምን መረጋጋት እንዴት ነው የሚረጋጋው ለምንድን ነው የሚረጋጋው አንተስ ብትሆን እድሩ ላይ እነዛ ሴቶች ምን ብለው እንደተሳለቁብኝ ሳትሰማ ቀርተ ነው አረ ብዙ ነው ያሉት ብዙ ነው ያሉት ዘመዳ ደግሞ አባሌ ብሎ ያወራል ጎረቤቷ ዘመዷን አንገቱን እንደ ዶሮ ቀጥሶ ልጇ ደግሞ
እያፈላለገ ጉድ ሊሰራው ነው ሲሉ አልሰማም? ይኸውልህ ጸቡቅ አሁን በኋላ ከእርሶ ጋር አይደለም ከእኔ ጋር ነው። ሰጤ ባዶች መዋጋት የለም። ሂድና ጠርሙሱን ታመጣለህ፣ እኔ ደግሞ ጋዝና ጨርቁን ይዤ እመጣለሁ። ናኒ ደግሞ ባለፈው ምን ሰማው መሰሉት? ሳጥናኤል ከጀሌዎቹ ጋር በእኛ ሰማይ ላይ ሲሄድ የእኛን አገር ዝቅ ብሎ ሲያት ፈገገ። ጅሌዎቹም ግራ ተጋብተው ምን እንደብድ ብቻ ነው ያስቀሃል ብለው ሲጠይቁት፣ እኔ ወደ ምድር ከተጣልኩ ጀምሮ ዓለምን ዞሬ ብዙ አገር አይቻለሁ። ጥበብን፣ አዲስ ክፋትን፣ ጓደኛ ሆኖ ጠላት መሆን፣ እየሳውቁ መግደልን፣ ለቤተሰብ እድገት ምቀኛ መሆንን፣ ምኑን ትቼ ምኑን ልዘርዝር? የክፋትን ማስተሪያ ሲያዙኝ ማን እንደቆጠራቸው ባይታወቅም 99% አማኝ ያላት ከምትባል ሀገር ናት። አሁን እንዲህ ሳያቸው እንኳን ከነሱ ጋር አልኖርኩኝ እበላሽ ነበር ብዬ ሳስብ ፈገግ አልኩ አላቸው። አንተ ይህን እንዴት ሰማ? አይቀሽ ወሬ ነገር ይጠፋል ብለው ይልቅ እርሶ ችግሮት ችግሬ ነውና ሳንቀደም እንቅደም። አይዞ ለሱ አታስብ፣ ልጄ እየመጣሁ ነኝ ብሎኛል። አደፍርስ ወደዚህ እየመጣ ነው? አዋ ታዲያ ሁሉ ድካም ለማንና ለምን ይመስልሃል? ግቢውን እንዲወርስ አይደለም እንዴ? ይምጣ ይውረስና እንደ ፍጥር ጥሩ ያፍረጥርጠው። እግዚአብሔር ይስጥህ ተባረክ። እውነቴን ነው የምልህ፣ አንተ ማንም የሚያደርገውን እሳቱን ለኩሰህ በደንብ አድርገህ አፋፍመህ አግመኸዋል። አሁን ደግሞ ምን ታደርጋለህ መሰለህ? ያን ጉፋያ ልጇን ትፈልግና እንደምን ብለህ ጫር ታደርገውና ነገሩ ይጋጋል የለ፣ የዛ ጊዜ ሁሉም በአንድነት ይወጣ የለ፣ ያኔ ህብረታችን አንድነታችን ምን ያህል እንደሆነ ያዩታል ጠላቶቻችን። ግን ባለቤቶ ከቁጥጥር ውጭ ቢሆን? አትባክ እሷን ስማ፣ እሷ የታሰረው ዶሮ በላት። እኔ በባለቤቴ በልቤ በህይወቴ አይኔ ማለት ነች፣ እሷን ተውልኝ። ነገርኩ ናሙታ ነገርኩ፣ በእሷ ቀልድ አላውቅም። ምንድን ነው ልብዬ? ልብዬ ምን ነው? ምን ፈለግ? በስመ አብ ወወልድ ወመንፈስ ቅዱስ። እስከ መቼ ነው ደግሞ? ምን ነው የምትይኝ? ልብዬ ስልሽ አካል ያልነበር እንዴ የምትይኝ? እሱማ ድሮ ነበር። ከጎረቤት እሳት ጭረው መጥተው አካሌ እንድሎት ይፈልጋሉ። ያኔ ነው ፍቅሩን የገደሉት። ከዚህ በሆነ ወደኋላ መመለስ የለም። አሁን ይሄንን ጨርቅና ይሄን ጠርሙስ ይዙና ያዙ። ጋዙን ውስጡ እየጨመሩ ጨርቁን ውስጡ ይደፍኑታል። አለቀ። ጓድ ጓድ፣ ውስጡ ጋዙን ሞልተው ጨርቁን ይደፍኑታል አልኩ እኮ። ጓድ ልብዬ ማለቴ ጓድ። እንዴት ነው? ለምናችን ነው? ቤተሰቤን አንገቱን እቀነጣጥሰዋለሁ ያለኝን ሰው በቁሙ አቃጥለዋል። አለቀ። ታዲያ እንዲህ ስታደርጊ እሳቱ ከጎረቤት አልፎ ሀገር አያቃጥልም እንዴ? ልብዬ ማለቴ ጓድ፣ እሳት እኮ ከኛ አልፎ ጎረቤት እኮ ያቃጥላል። እና ያቃጥላል። ጎረቤቶቻችንማ ያሉትን ሰምተሃል አይደለም? እኛን ምንም አይነካንም እያሉ ሲያሾሙሩ እኛን አይነካንም ብለው እንቁራሪቶቹ ውሃ ውስጥ ሆነው እንደተሳለቁት እኮ መሆኑ ነው። ከአሁን በኋላ የማን ቤት ፈርሶ የማን ይበጅ እንደተባለው የማን ቤት ነዶ የማን እንደሚቀር አሳያቸዋለሁ። እንዴ እሳት አይደለም እንዴ ሁላችንንም አይፈጀንም? ይቃጠል። Thank you.
አናታችን ይፈትላል እንዴ? ማን ነው እሱ ለመሆኑ? ጥቃት የሚወጣ የላቸውም ብቸኛ ናቸው ብሎ ነው? እንዴት ነው ያደረገው ባካችሁ? ከከከከከ የሰው ንቃያቅም ጎሽ ይኸው ልጅ ይመጣሉት። ለምን አጥሬ ተነካ? ለምን ድንበሬ ተገፋ? ለምን ቤቴ ተደፈረ ብለ ነው አደል ይመጣልኝ? ጥቃቴን ልትወጣ ጎሽ እንኳን መጣልኝ እኔ ልጅ። እኔ ያገባኛል ብዬ ባልመጣ ሌሎች እኔን የሚመስሉ ግን እኔን ያልሆኑ ይመጡና ያቦኩትና ልጅ ያቦከ ያረጉታል። አባዬ አሁን ደርሼልሃለሁ። ምን እንዳደረግልህ ነው የምትፈልገው? መላጎም ያ ረጅም ምላሶት የት ሄደ? ምን እንድታደርግልኝ ነበር የፈለኩት መሰለኝ? አዎ፣ አትክልቶችን ነቃቅሎ ያጠረውን አጥር አፈራርሳ አጥር አልባ። አዎ፣ አጥር አልባ ሲሆን ያኔ ማንም ገብቶ ይፈነጭበታል። አዎ፣ ደግሞ ንገረኝ፣ ሁለተኛ እኔን ቀና ብሎ እንዳያድኝ አርጉ። እሺ፣ ግን እንደዛ ሳደርግ ትልልቅ ሰዎች ለእርቅ ቢቆሙስ? ነፍስ አባታችን ላሸማግል? በጭራሽ አልሸማግል። እስከ ዛሬ የት ነበሩ? የት ነበሩ? ስፖር የኔ ፈርጣማ ስቴ አልሽልኝ፣ ደረሽልኝ እኮ የአባቴ ጥቃት ብለሽ ደረሽልኝ፣ መጣሽልኝ። የኔ አንበሳ የአንበሳ ልጅ አንበሳ፣ የአባቴ ጥቃት የኔ ጥቃት ብለህ መጣልኝ፣ ደረስክልኝ። የኔ አንበሳ እሰይ፣ የጀግና ልጅ ጀግና። የአንድ አባቴ ጥቃት የማይሰማኝ እኔ ማን ነኝ? እኔ ባልመጣ ያንተ ፍርፋሪ እንዳይቀርባቸው የሚፈልጉ ባልዋልክበት መሆናቸው መች ይቀራል? አሁን እኔ ምን እንዳደርግ ለምትፈልገው? የኔ ልጅ ካልጠፋ ቦታ ነገር ፍለጋ አጥሬ ስር መጥቶ ዘር መዝራቱ ሳያንስ ፎከረው። ደግሞ እኮ የቀበሌ ቤት እየኖረ ይቺ ጥሬ ያደረች እንደሆን አትቆረጠምም። ስለዚህ ውስጥ እንዳለ በላው ላይ ቤቱን በሊዝ ገዝተህ መቅኖ አሳጠው ሜዳ ላይ አስቀርልኝ። እንደተፈጸመ ቁጠሩ አባቴ። አሰይ አስተየኔ አሰየኔ። ግን ገላጋይና ሸማጋይ መሀል ቢገባ ሳባ አጥሬ ሲደፈር የት ነበሩ? ማን ነበረ? አንሰማቸው እኔ ካንተ ጋር ማውራት አልፈልግም፣ ግን ችግሩ የጋራችን። ሁለቱን አባወራዎች ለማስማማት በምናደርገው ነገር ልጆቻቸው ጣልቃ መግባታቸውን ግን አልወደድኩት። እሱስ ልክ ብለሃል። ልጆቹ ከገቡ እሳቱን አራግበው አንድ ደው በአንድ ቦግ አድርገው ያነዱታል፣ ወይ ደግሞ ከመነሻው ውሃ ፈሰው አፈር አልብሰው ከናካቴው እሳቱን ያጠፉታል። እንዲህ እንዲሆንማ መፍቀድ የለብን። የፈለገ ቢሆን ረመጡ መጥፋት የለበት። ከኛ ውጭ እየቆሰቆሰ ሊሞቀው የሚገባው ሰው መኖር የለበት። ለዛ ሲባል እኔ እናንተ ጸባችንን ወደዛ አድርገን ቁርሾአችንን ለነገ አስቀምጠን አብረን መስራት ይኖርብናል። የኔ እናንተ ጸብ የት ይሄድብናል? ልክ ነህ። የቡና ቁርስ ስናጣ ስራ ስንፈታ ቁስቁስ እያደረግን ካልሞቅነውማ ምንድን ነው ጥቅማችን? ልጆቻችንን በምን ልናኖር? አንተ እሱን ትላለህ እንዴ? እኔ ድል አድርጌ ደግሼ ላገባ ያሰብኩትስ መሬቱ ተሽጦ ድርሻዬን ሳልይዝማ እነሱ ታርቀው እኔን ጉዳይ አያደርጉኝም። ስለዚህ ምን እናድርግ? ይኸውልህ በሽምግልና ከተባለ አንተ እኔን ትጠቁማለህ፣ እኔ አንተን እጠቁምና እርቁን የኤሊ ጉዞ እናደርገዋለን። ለተንኮል የሚያመሄደ የለም። ለማንኛውም በሀሳብ ተስማምቻለሁ። አንተ ለጽድቅ አይደል የምትሰራው? ምን ይላል በእናትህ? አሁን አንተ ልረጋ በል። አሁን ጀኮል ምን ጥሩ አይደል። ልቀቀኝ። የምትፈልገውን አንዴ ነገርከኝ አይደል? በቃ እንደውም ከዚህ በኋላ ስርስሬ አትበሉ። ለሱ እኔ እበቃዋለሁ። አንተ አባትህን እንዴት ነው የምትናገረው? አንተ ምን አገባ ዋ አንተ ቀንድሽ። ምን እያልከኝ ነበር? እኔ ምንም አላልኩም። እዛው ከአባት ጋር ጨረስን። ምንም አላልኩም። አባቴማ የሚፈልገውን አንዴ ነግሮኛል። ከዚህ በኋላ ወደኋላ ማፈግፈግ የለም። ሸጤ
ሸጥ ይሄድ እንጂ አክስት ልጅ አይደለም ተከተለው እንጂ እኔ አባቱ አይደለሁ እርሶ ሰዓቱን እንዳስነሱት እርሶ ይከተሉት እንጂ ምን ነው ማለት ብዬ ምን ነው መላ ፈልግ እንጂ መላ ዘግ እንጂ ቀድሞ ነበር እንጂ መጥ ነው መደቁ ሲባል አልሰሙ አሁን ተራቱን ታይና መላ ፈልግ ይባክሽ እንደው እኔ ካሁን በኋላ ጸብ በዞሩበት ላልዞር ምልልሻለሁ ጎሽ አጋሌ ወጂ ወጂ ልብዬ መላ መጣሽ መላ ውጤት ባለፈው ልጆት ንሳ አባታችንን ጠርተን ብናሸማግልስ ቢሎት አልሰማቸውም እስከዛሬ የተነበሩ አላሉ ወብዬ አሁን እየጠፈችሽ ነው እያወቅሽኝ ለምን እንደማያውቅ ትሆኛለሽ እኔ ታቀልሽ አይደል እንዴ መቀበጣጠር ነው እንጂ እንዲሰር የሰደደ ነገር አላቅም እንዴ እኔ እንዲህ ነገሮችን መለየትና ማስተዋስ ብችል ኖሮ ያንቺን መጅግር እና ያንን ጅረሷለም እንዴ እሱስ ልክኖት ያን ሞተ ፍየል በልተው ያስለፈልፎታል ታዲያ እያወቅሽ ለምን ለነገሩ አሁን የተናገሩትን መቼ ደግሙና እንዴ ራስዎት እኮ ምን አይነት እንከፍ ነኝ አላሉ አዎ ቢግን ካ አሁን የቀረሽ ካለ ነገ ተሰድኛለሽ ብቻ አሁን መላፈልኝ ታትዬ የደፍስ አባታቸው ሩቅ ናቸው እንዴ ልብዬ እባክሽ አሁን ጉዴን አትርሽ ማንቺ ነገ ተሰድኛለሽ እንዴ የዛሬን ብቻ አውጪ ታትዬ ማንንም ከሁለቱ ለአንዱ መገዛቱ አይቀርም ወይ እኔ እግዚአብሔር ይሆናል ወይም ደግሞ የሰይጣን ይሆናል ደግ ነው አረ እኔ ሰይጣኑ ሰይጣኑን አምጥቼ እዚህ ቤት ውስጥ ያሰፈርኩት እዚህ ግቢ ያስቀመጥኩት እኔ ነኝ ምንም ያሰት የለውም በቃ ልጁ ሰይጣን ሹክ ብሎት ነው እንጂ ደቀልዳን ባለኩ ነው ያቋለው ደግ ነው ጫ ነው አቋለውኩ ነው አሃ እኔ ሰይጣኑ ሹክ ብየው ነው አይደል አይደል ሰጠ ጋሽ ነው እንጂ ለምን ያፈጥብኝ ተናገርከኩ አይደለም አይ ጋሽ አፍጡ ይሉ ከማፍጠጥ በፊት የነሳ አባቱን መጥራት አይሻልም ሰይጣኑ እንዲበርድ እንደምታውቁት ፈጣሪ እግዚአብሔር በሰዎች ማከር ያለ ጸብ የሚያስጸይፈው ፍቅርና እርቅ ግን የሚያስደስተው አምላክ ነው። እንግዲህ ለዚህ ቀን ለመድረስ ብዙ መስዋዕትነት ተከፍሏል። እነዚህም ልጆቼ ይሄን ጥሩ ዝግጅት አድርገው ነገሩ ባጭር ይቀጭ ዘንድ ብዙ ደክመዋል አይደልም? እውነት ነው። ይህን ድግስ እናዘጋጅ በጎፈንድሚ በአጭር የቴሌ መዋጮ ባለሀብቶች ይህ ሰላም በአማረ ድግስ ካልተቋጨ ሊደርስባቸው የሚችለውን በመንገር በገዛ ፈቃዳቸው እንዲደግፉን በማድረግ ነው። እሺ ጎበዞች፣ አሁን የሚቀረን የአባቶች ይቅር ለእግዚአብሔር መባባል ነው። አባቴን እንወክል። አባቴን ለማሳረፍ እኔ ልጅዋለሁ። እሺ ጥሩ። የልጆች ይቅር መባባል ነገሩን እግር ሳያወጣ ስር ሳይሰድ ያደርጋል። አባ አዝናለሁ። ያባቴ ፍላጎት ድምጥ ማጣቸውን አጥፍቼ ከስጋት ነፃ እንዳረገው። ምን ነው ጎበዝ? ዝም ስል ተናናቀ። እዚህም እኮ ያው ነው። እነሱ በህይወት ይያሉ ሰላም አላገኘምና መሬቱን በሊዝ ገዝተን ልጅ ልጆቻቸው በቀል እንዳያስቡ ከስራቸው እንዳጠፋቸው ነው አባቴ የሚፈልገው። ለዛም ደግሞ ፍላጎቱን ሳላሳካ እንቅልፍን ባይና ይዞርልኝ። ምን ነው ልጆቼ? የእናንተ ፍላጎት ምንድነው? አባቶቻችሁ በተሳሳተ መንገድ ሲሄዱ ተው እምትሉት መቼ ነው? የእውነት የፍቅር የመተሳሰብ የመረዳዳት መንገድ በስተርጅና ወይም በትቢት ሲጠፋባቸው እናንተ ሰዋዊ ወይም ሰው በሆነ መንገድ የምታሳዩአቸው መቼ ነው? ጥፋትን እንቢ፣ ክፋትን እንቢ፣ መጠላላትን መከፋፋትን መገዳደልን እንቢ ብላችሁ የምታሳዩአቸው መቼ ነው? እኛማ የአባቶቻችን ልጆች ነን። የነሱ መልእክትን አስፈጽማለን። አይዞህ አባ አታቀርቅር። ይሄውኔ ልጅ በደሜ ያትክልት ቦታችንን እና አጥራችንን አስከብሬላለሁ።
يلك عند نجر لاسجر لجي سي ولد باطر تطالتوني موتو بلندات نجرو اندني اند اباتو ابابو نو ميقرو بايون بماكينا ادغاني موتو بلونا ايهنني شرو فسس يونه منجر سي طقني نور ايني لج يموت كاستمرك بادر تكلجي كابرو ادغي غار منور سياساسبني برون زكتو يدو لتر يطفانو ويميلو اساسبني ميچاني يقطعتلكو تسات قص بقص بيتي سبين بلاو عرفدنا كالي تنتون نبر انجي متنو مدقوس اهون من يا رغال دست تدو مالك واه بايرفت عرفدم عرفدم يا لاچوت مزصصاچو يونت كلباچو كونه كصف فكر يبلطان اباي كصف فكر يبلطان يونت انيا بفكرنا بمتشاشال بمتساسب يا النور نو زاري لنغا متورسون قشات سلوونه يهنن قشات ماسب قاقوماچو عرفدم يونت عرفدم عرفدم يوم تملكتو اباي يوم اباب ود Wood! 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 Abba, Zarin befikir ke manur? Naganya ilij li joj menur betengi bista safana stas takakir? Zarin ke nyagara menur rasa. Nya hul leka darasku batilik? Balijinna ti bane berinyat finnet? Antab? Guru bitu min difar dubi nyara lagachu. የመንግስቱን ስርዓት መቀወም ቻክታችሁ የስርዓቱን ቁጭት የኛ ስም ያደረጋችሁ ስንቱን ደርጉ አብዩት አቻሉና አረፍልስ ይያላችሁ ስንቱን በስሙ ጥላ እንዲኖር አደረጋችሁ አሁን ላይ ሲመጣው ስማን ይሆናባ ልጄ እባክህ ይቅር በለኝ ይሄው እንደምታኝ አርጅቻለሁ ካረጁ አይበጁ ነውኩ እስቲ እንዴት ወዴት ልትለኛለህ ግዜን ተጓደኞቼ ጋር የትጄ ላሳልፈው እነዛ የትዝታ ዘመኖቻችን ተደመሰሱ መተከጃዎቻችንን አጣ ቤቱ ጸጥታው ዝምታው ሊበላኝ ሲል እስቲ ቆይ ተጓደኞቼ ጋር ተጎረቤቶቼ ጋር እንዴ ልጫቃጫ ግዜውን ላሳልፈው ብዬ ደሞ ይሄንን ሰፊ ግቢ ሳወርሳችሁ እናንተም እንደው ያመሰገናችሁ ግዜም ታስተውሱኛላችሁ ብዬ እኮ ነው እኔ ልጅ አይ አይ አቶ ኃይሌ ያደፍርሳ አባቶ ነው ማን ይረሳውታ እኔም ብለው ግን አካሌ ምን ሆነን ነው ለልጆቻችን እንደዚህ አይነት ስሞች ያወጣንላቸው ያው ሾጥ ሾጥ ቢያስፈራል በስማቸው እንኳን ንጽናና ብለን ነው አሁን እየሱስ ባለው ወስድ ፈጣሪ ባለው ያልኳል ምስል ያው መንግስት ያደረገኝ ታቃለ አይደለም ያን የማሱ ባለው ነበር እነሱ ባለው ስብለው አይ ታቲ ምን ታቲ የምን ሆነሻል ትምርት ልናስተምርና ዋሉኮ ይልቀ ይውልሽ በቁማቹ የሚቃጁት ልናነቃቹ ይገባል ها هلش هلش بونت طورو ليش قالو انجي تاتي قالو انجي قالو انجي اني دوقيت يلبسوني قالو انجي يترجموا اني كوم ما نقصو لا راسي ادل لاني ادل لا غوربيتوچيس اندزي عينت قوم نغير يالاچو ليجوچ باينوراچوس تاو ايهون بلو يمي مكر باينوراچوس يعني ما بتلالقوچو ቀጀት የተነሳ ሟች አካለ ስንኩል ብቻውን የሚያወራ ይበዛል ተው እንጂ ጎበዝ አረንንቀ ትላንት በኖሩት እኛን ነው